እኔ ደህንነት ይወሰዳል የሚል እምነት የለም። ተመልካቾቻችን ጀጅ ያደርጋሉ። ሁሉ ጊዜ ማላከ ምላከ ወዴት ተላክ የሚል ነገር ለአንድ አገልጋይ ወሳኝ ነገር ነው። መካነ ኢየሱስ ቤተክርስቲያን ዶክትሪን እቀበላለሁ ብለ 100% የመካነ ኢየሱስን አስተሳሰብ የሉትራንን አስተሳሰብ በአሁኑ ሰዓት እቀበላለሁ። እግዚአብሔር በእንትን ደረጃ ማለት ነው በክርስቶሎጂ ወልድ ይላሉ እነሱ። አይ እሱን አላምንም እኔ እግዚአብሔር ወልድ 100% ብለኝ እሱን ሳይ ክርስቶሎጂ ካንሰፕታቸው ይሄ ኃይሉ ዮሐንስ ማለት ብቻ ነው ይቀር። ኃይሉ ዮሐንስ ብቻ ነው እሱን ትምህርት ብለኝ ያስተምረው። እስቲ ማንን ሰምተህ ታውቃለህ? እኔና አባ አንድ ነን ብሎ የሚያስተምር ኢትዮጵያ ውስጥ ሰምቻለሁ። ፈረንጅ አለ ሞልቷል። ጳውሎስ እነሱን ሊሰማ ይችላል ሞልቷል። እና ኢደ በስላሴ ትምህርት አምናለሁ እንደ ማንኛውም አብያተ ክርስቲያናት የወንጌላውያን አስተምሮ በስላሴ ያላቸውና ያንተ የምታስተምረው አስተምሮ አንድ አይነት ነው። አናንን ምንም የቀየርኩት ነገር የለም። የለም ከሚለው ጋር ጻድቅ ነህ በተባልክበት ኃጢአት አለብህ ብለህ ራሳችሁ ኃጢአትን ብታደርጉ ነው የሚለው ደግሞ አንደኛ ያንስ። እንደው ሚረር ባይብልን ከኔ ተለይተ በደንብ አንብባት። ዩ ቢ ሰርፕራይዝድ። ሰላም ጤና ይስጥልኝ ውድ የሙክራብ ሾው ተከታታዮች በእያላችሁበት ሰላምታ ይድረሳችሁ። በዛሬው ፕሮግራሜ በሀገር አሜሪካ የሚኖር በተለያዩ ሶሻል ሚዲያዎችና በኢቢኤስ ቴሌቪዥን የምታውቁት የወንጌል አስተማሪ የሆነውን ኃይሉ ዮሐንስን እዚህ እንግዲህ አድርጌ ጋብዣለሁ። በተለያዩ ርዕሰ ጉዳዮች ላይ ቆይታ እናደርጋለን። እንደምትባረኩበትና እንደምትማሩ እርግጠኛ ነኝ። መልካም ቆይታ። ኃይሉ ዮሐንስ እንግዲህ የሆነ ስቱዲዮ ድረስ ለመጣ እጅግ በጣም አመሰግናለሁ። እኔም በጣም አመሰግናለሁ። እንግዲህ ድሮ ከአስር ዓመት በፊት በኢቢኤስ ትምህርት ከተጠቀሙ ሰዎች ነኝ። ብዙ ጊዜ መስክሬልሃለሁ። ታስታውስ እንደሆነ አላውቅም። በጣም ደስ ይለኛል የተጠቀሙ ሰዎች። አሁን ቀይሬያለሁ። ድሮ ግን በደንብ በጌታ ከመሆኔ በፊት ኢቨን ደውዬ አውቃለሁ ስክሪኑ ስር በነበረው ስልክ ትምህርቱን ተነክቼ፣ ከዛም በኋላ ደግሞ ትምህርቶችን በጣም እከታተል ነበር። ኤኒዌይስ እስከ ሰሞነኛ ነገር እስቲ ላውራ። በቅርብ ጊዜ ኢትዮጵያ ከመጣ በኋላ በኢትዮጵያ እየተከበረ ያለውን የጥምቀት በዓል ለማክበር በጎንደር መገኘትን ሰምቻለሁ እና ብዙ የወንጌላውያን አማኞች በተለይ አገልጋዮች እንደዚህ አይነት ኢቨንት ላይ ሄደው ሲካፈሉ አይቻላቅም አላስተውልም። እንዴት ልትሄድ ቻልክ? አያይዘ ደግሞ ስለ ጥምቀት ያለህን መጽሐፍ ቅዱሴ ምልከታ በአጭሩ አስቲ ንገረኝ። ከዛ በፊት ግን ስለ ጋብዝከኝ በጣም አመሰግናለሁ። ያንተን ሾ የመኩራብ ሾ እከታተላለሁ። ትልልቅ እንግዶችን ታቀርባለህ። አይ ቲንክ ኢንሳይትፉል የሆነ ሾ ነው ያለህና እኔም ዛሬ እንግዳ ሆኜ በመቅረቤ በጣም ደስ ይለኛል። ያንተ እንግዳ ስለሆንኩ የምወደው ሾ ነው ያለህ ማለት ነው። ቴንክ ዩ በጣም ሙክራብ የምትለው አንስተወደ ኤግዛክትሊ ሙክራብ የምትለው ያው ብዙ እኔ ኢትዮጵያዊ ስለሆንኩ አይሁዳውያን ነው ግን ምንም አትልም። ጥሩ ስማ፣ እንግዲህ አንተ አየህባን ነገር አለ። በመኩራብ ውስጥ በመቅረቤ እንግዲህ ደስ ይለኛል። ግን ወደ ጠየቀኝ ጥያቄ ልለፍ። ኦፍኮርስ ከአሜሪካ የመጣሁት በተለያየ ምክንያት ነው። የራሴ የሆነ የመጣሁበት ጉዳይ ነበረኝ። እግረ መንገድ ግን ያው እንግዲህ አያዥ የመጣሁት ብዙ ሀሳብ አለ። የጥምቀት በዓል ላይ ለመገኘት ብዙ ጊዜ እመኝ ነበረ፣ ጎንደር ለመሄድ ማለት ነው። እንደምታውቀው 44 ታቦት የሚወጣበት ታሪካዊ የጥምቀት አከባበር ይመስለኛል በኦርቶዶክስ እምነት ተከታዮች። አንተ ምን እዛ ወሰደ ብለህ ብትጠይቀኝ፣ ታሪካዊ አመጣጡ እንግዲህ በሀገራችን በቅርስነትም የተመዘገበ ይመስለኛል እና ጎንደር ብዙ ጓደኞችም አሉኝ ለምን መታታ የሚሉኝ ነበርና ይሄን አጋጣሚ ሳገኝ በጣም በደስታ ነው የሄድኩት። እንግዲህ ከወንጌላውያን አብያተ ክርስቲያናት ሰዎች በተለይ አገልጋዮች እንደዚህ አይነት ቦታ ሲገኙ ምናልባት የመጀመሪያ ላልሆን እችላለሁ፣ ግን እኔም አላውቅም። ለእኔ ግን የሄድኩበት ምክንያት አለኝ። አንደኛ የጥምቀት በዓል ማክበሩን ማለት እነሱ በራሳቸው መንገድ ያከብራሉ። የጥምቀት በዓል መጽሐፍ ቅዱሳዊ ስለሆነ እኔም አከብራለሁ። ለምን እንደምታከብረው ብትለኝ መጽሐፍ ቅዱሳዊ ነው ያልኩበት ምክንያት አለኝ። ጌታችን ኢየሱስ ክርስቶስ መጠመቁን መጽሐፍ ቅዱስ ይናገራል አይናገርም? ይናገራል። ስለተጠመቀ ብቻ ሳይሆን ጥምቀት ብዙ ሲግኒፊካንት የሆኑ ነገሮች አሉት። በመሰረቱ ኢየሱስ ክርስቶስ ስለተጠመቀ ብቻ ሳይሆን መከበር ያለበት ይህ በዓል ጌታችን ኢየሱስ ክርስቶስ እኮ ለስራ የወጣበት ተልእኮ ተቀብሎ የወጣበት በክርስቶስነት ቅባት የተገለጠበት ቀን ነው ያ ቦታ ጥምቀት።
ከዮርዳኖስ ወንዝ በፊት ለ30 አመታት ጌታችን ኢየሱስ ክርስቶስ እንደ እግዚአብሔር ልጅ ከመኖሩ ባሻገር አንድ የእግዚአብሔር ልጅ የሚኖረውን ኑሮ ከመኖሩ ውጪ ለአገልግሎት አልወጣም ነበር። የተወለደው ለክርስቶስነት ጥሪ ቢሆንም እንኳን በክርስቶስነት የተገለጠው በክርስቶስ ቅባት የተገለጠው ተልእኮ ተቀብሎ ለስራ የወጣበት ኳሊፋይ የሆነበት አብ የልጁን ተልእኮ በህዝብ ሁሉ ፊት አናውንስ ያደረገበት ቀን የጥምቀት ቀን። ግን ስለ ጥምቀት ያንተ ጥምቀት እስቲ ምንድነው ላንተ ላልከኝ ነገር ጥሩ ጥያቄ ጠየቀኝ። ባይዘወይ ጥምቀቶች ብዙ ናቸው በመጽሐፍ ቅዱስ ውስጥ። አንደኛው በአይሁዳውያን ዘንድ ብዙ በመጽሐፍ ቅዱስ ውስጥ የለም። በቸርች ሂስትሪ እና በአንዳንድ አይሁዳውያን ታሪክ ላይ የምታገኘው ቸርች ሂስትሪ ሳይሆን አይሁዳውያን ታሪክ ላይ የምታገኘው አንድ ከአህዛብ ወገን የሆነ ሰው ወደ አይሁዳዊነት ሊቀላቀል ሲፈልግ የሆነ የሚያደርጉት ነገር ስርዓት አላቸው። ስርዓቱን ዲቴል አላውቅም። ነገር ግን በውሃ ውስጥ ይጠመቅና ነጭ ልብስ ለብሶ ወደ ህዝቡ ይቀላቀላል። እንደ ማንኛውም አይሁዳዊ ይቆጠራል ማለት ነው። ይህ ትራዲሽን ነበራቸው። ይህ ከኛ ጋር የሚያገናኘን ነገር የለም። እንግዲህ ሲጠመቅ ያ ሰው ምን ብሎ ነው የሚጠመቀው? ከዛሬ ጀምሮ የእስራኤልን አምላክ አመልካለሁ፣ እንደ ማንኛውም አይሁዳዊ የአይሁዳውያንን አምላክ ተቀብዬ በስርዓታቸው እኖራለሁ ሲል ነው የሚጠመቀው። ጥምቀቶች ሁሉ የሚናገሩት ንግግር አላቸው። ቀጥሎ ያለው የዮሐንስ ጥምቀት ነው። የዮሐንስ ጥምቀትም ንግግር አለው። ንግግር የሌለው ጥምቀት የለም። ጥምቀት ውጫዊ ነው። በውሃ ላይ አስብ፣ ውሃ የምትነካው ነገር ነው። በውሃ ውስጥ ሄደው ሲዘፈቁ ሲጠመቁ የሚጠመቁበት የሆነ ከኋላ ኮዝ አላቸው። የዮሐንስ ጥምቀት ንግግሩ ምንድን ነው? እናንተ ማታውቁት በመካከላችሁ ቆሟል፣ ወደ እሱ ሂዱ፣ እሱ ነው የሚያድናችሁ፣ እሱ ነው የሚሞትላችሁ። ወደፊት ነው የሚናገረው። ለአይሁዳውያን ብቻ ነው፣ ለእስራኤል ወገን ብቻ ነው። እነሱ አምልኮተ እግዚአብሔር አላቸው። የማያውቁት ኢየሱስን ነው እንደ አዲስ የሚተዋወቁት። እሱ ነው የሚያድናችሁ፣ መሲሁ ስትጠብቁት የኖራችሁት መጥቶ የሚያድናችሁ የሚሞትላችሁ እሱ ነውና ወደ እሱ ሂዱ የሚል ነው። ስለዚህ ሰዎች በዮሐንስ እጅ ሲጠመቁ ወደ እሱ እሄዳለሁ ሲሉ ነው የሚጠመቁት። ሌላው የአዲስ ኪዳን ጥምቀት ነው። የአዲስ ኪዳን የውሃ ጥምቀት ደግሞ ወደ ኋላ ነው የሚናገረው። አምኜ ድኛለሁ፣ ያዳነኝ የሞተልኝ ኢየሱስ ክርስቶስ ነው ሲል ነው የሚጠመቀው። ንግግር አለው ማለት ነው። ሌላው የመንፈስ ጥምቀት ነው። የመንፈስን ጥምቀት የሚያጠምቅ አጥማቂው ኢየሱስ ነው። በመንፈሳችን ላይ የሚሆን ጥምቀት ነው። እሱ ደህንነታችን ነው። በእግዚአብሔር መንፈስ የምንታተምበትን ወይም ደህንነታችንን ነው ጥምቀት ብሎ የሚያወራው። በመንፈሳችን ላይ የሚሆን ነው። አጥማቂውም ኢየሱስ ክርስቶስ ነው በእሳትና በመንፈስ የሚያጠምቀን። ስለዚህ ድኛለሁ፣ የዳነው በዛ ጥምቀት ነው። የእኛ ጥምቀቶች በሙሉ ከኃጢአት ጋር የተያያዙ ናቸው። የኢየሱስ ክርስቶስን ጥምቀት ልናገርና ልጨርስ። ኢየሱስ ክርስቶስ የኃጢአት ኢሹ የለበትም። ጥምቀቶች ሁሉ ከኃጢአት ጋር የተገናኙ ናቸው የእኛ ጥምቀቶች። ሌላ ያልጠቀስኳት ጥምቀት ትዝ ይል እንደሆነ ሙታን የማይነሱ ከሆነ ስለ ሙታኖቻቸው ስለምን ይጠመቃሉ አለ ሐዋርያ ጳውሎስ። መጽሐፍ ቅዱሳዊ አይደለም ያ ጥምቀት። ፖል ያችን ቦታ የጠቀሰው ሙታን ትንሣኤ ባይኖር ኖሮ ስለ ሙታኖቻቸው ለምን ይጠመቃሉ በሚል ነው እንጂ ያ ጥምቀት መጽሐፍ ቅዱሳዊ አይደለም። ሮንግ ነገር ነው። ነገር ግን የጌታችን ኢየሱስ ክርስቶስ ጥምቀት ከኃጢአት ጋር የተገናኘ አይደለም። ኃጢአት ኢሹ የለበትም። አብ እሱን ለላከበት ተልእኮ ስለ ሰው ልጆች ኃጢአት ሊሞት በክርስቶስነት አኖይንቲንግ ሊገለጥ ስለሆነ የክርስቶስ አኖይንቲንግ ለሶስት ይከፈላል፣ እንደ ንጉስ፣ እንደ ካህን፣ እንደ ነቢይ እንቀባው። ስለዚህ ስለ ሰው ልጆች ኃጢአት ዋጋ ለመክፈል አብ እሱን ለላከበት ፈቃደኛ ነኝ ሲል ነው የተጠመቀው። ስለዚህ ለተላከበት ተልእኮ ስለ ሰው ልጆች ኃጢአት ጭምር ለመሞት ለዚህ ነገር ፈቃደኛ ነኝ ሲል በውሃ ውስጥ በመጠመቅ ፈቃደኝነቱን በአደባባይ ገልጦ ሀ ብሎ ስራ ጀመረ። ከዛ በኋላ የእግዚአብሔር አገልጋይ ነው ማለት ነው። እና ጥምቀት እዛ ጎንደር ሄድኩት፣ አንደኛ ለማየት፣ ሁለተኛ ለማክበር ነው። እንዴት ነው የምታከብረው ካልክ፣ እንግዲህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይደለም። እኔ የእኔ ታቦት ኢየሱስ ክርስቶስ ነው። እኔ በአክቹዋል የኦርቶዶክስ ታቦት አላምንም፣ ግን አልነቅፍም፣ አከብራለሁ። በጥምቀት ላይ ግን እስማማለሁ ከእነሱ ጋር። ጌታችን ኢየሱስ ክርስቶስ ተጠምቋል። የተጠመቀው ደግሞ እንዲያውም ከሚከበርበት አላማም በላይ ነው። ስራ የጀመረበት ተልእኮ የተቀበለበት ነው። ብላቴናውን ላክ አይደለም የሚለው። ብላቴናው ከሰማይ አይደለም የተላከው፣ ከዮርዳኖስ ወንዝ ጀምሮ ነው ተልእኮን ተቀብሎ የወጣው። ስለዚህ ለዛ ነበር የሄድኩት። ደስ ብሎ ነው የመጣሁት። ለጉር ያክብር። ወንደርፉል። እሺ ኃይልሻዬ፣ በኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ኃይሉ ዮሐንስ ሲባል የስህተት አስተማሪ ተብሎ ከሚፈረጁት ነው ዋናው ማለት ነው። የስህተት አስተማሪ ዋናው ተብሎ ከሚፈረጁበት ነው። እንግዲህ ስለ
አስተምሮች ቀጥሎ አወራሃለሁ። ባጭሩ ግን ሚስ አንደርስታንድ ተደረግ ያለው ብለ ታስባለ? እኔ ስተት አስተማሪ አይደለሁም። ሚስ አንደርስታንድ አርገው ነው ብለ ታስባለ ወይስ ስተት አስተማሪ? ኮንፌሰር ስተትም አንዳንድ ጊዜ በስተት አስተማሪ ተብለ ስትታወቅ ደስ አይልም። በጣም አስቀያሚ ነገር ነው። ሳምባዲ አስባንተ በመልካም ልትታወቅ ይገባ። እንደ ስተት ትምህርት አስተማሪ ሲያውቁና ሲጠቋቁሙብ አንዳንዱ እንደውም ኮ ላይ ሁሉ ይፈልጋል እንዴ ነው ምን ይመስላል ምንድነው ብሎ እኔን ሳይ የሚደነግጥም አለ አንዳንዱ። ግን እንደዛ ሆኖ ሚስ አንደርስቱድ ተደርግ ያለው ብዬ ነው ማምነው። ለምንድነው እንደዛ ማምነው? የማምነው የማስተምረው ወርቅ የሆነ ትምህርት ነው። የኔ ትምህርት ለሁለት ይከፈላል። መጽሐፍ ቅዱስ እንደሚናገረው ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ በሚወድ በእግዚአብሔር ተብሎ ተጽፏል። የኔ ዓላማ ሰዎችን ወደ ክርስቶስ ማምጣትና የመጣውን ደግሞ ማሳደግ ስለሆነ በዚህ ውስጥ እንግዲህ እንዴት ነው እናሳድገው ከተባለ ምናልባት የኔ እይታ ያንዳንዶች እይታ ላይሆን ይችላል። እኔ መጽሐፍ ቅዱስ የሚናገረውን እውነት ለሰው ብዬ አልሸቃቅጥም። አየ ልዩነታችን ይሄ ነው። አገልጋዮችን አገኛለሁ እኮ በግል እኔ አውራቸዋለሁ። እምትሎን እኮ አምናለሁ ይሉኛል። እኔ አላምንም የሚል አገልጋይ የተከራከረኝ በጣም ጥቂት ሰው ነው። ማጆሪቲው ሲያገኘኝ የምታወራው እኮ በጣም ግልጽ ነው ይሉኛል። ግን ታዲያ ለምን አታስተምሩም ብዬ ጠይቃቸዋለሁ። ምን ያው ህዝባችንን ታውቀዋል ምናምን ይሉኛል ማለት ነው። ሚስ አንደርስቱድ ተደርጋለሁ? አዎ ተደርጊያለሁ። መደረግ አልነበረብኝም። እንዳውም እኮ እኔ በሙሉ ወንጌል በመሰረት ክርስቶስ በመካነ ኢየሱስ ቃለ ሕይወት ሊጋብዙኝ ይገባ ነበር። እንዳውም ስኬጁል ላይ ቢዚ ሊሆን ይገባ ነበር። ብዙ ጊዜ ኢትዮጵያ ስመጣ የራሴን ኮንፈረንስ ነው ማድረገው እና ከሚመስሉኝ ሰዎች ጋር ሚስ አንደርስቱድ እንደረጋለን። ግን አንድ ቀን በእግዚአብሔር ፊት ሁላችንም ተሰብስበን ስንቀርብ ምን አስተምረህ መጣ፣ ሩጫህ እንዴት ነበረ፣ ስለምን ሮጥክ የሚል ጥያቄ ምን ጠየቅ ይመስለናልና ይመስለኛል። በዛን ቀን ራሳችንን የሰበክን ሰዎች እንግዲህ በእግዚአብሔር ፊት ምን እንደምንመልስ አላውቅም። ሰው ፈርተን ደግሞ ቀባብተን ዝም ብለን ወይም ደግሞ አዲስ ኪዳን ውስጥ ሳለን በብሉይ ኪዳን ሰዎችና ያዋከብን የምንለቅ ከሆነ መጨረሻው ምን እንደሚሆን አስብ። የሆነውም ሆኖ ግን እኔ የገባኝን አስተምሬያለሁ፣ ደግሞ ማስተምራለሁ። የማስተምረው ምን ይሰማል ሚስ አንደርስቱድ ማለት ደስ አይለኝም። ምንም ደስ አይለኝም። ምክንያቱም አንተ ስተት ትምህርት አስተማሪ ስትባል ያማል ትንሽ። ግን ኢትስ ኦኬ። ለጌታ ክብር እስከሆነ ጊዜ ድረስ ቂም ይዤ አላውቅም። የፈጠረብ ነገር የለም አገልግሎት ላይ እኔ በግሌ እንግዲህ ከአስር ዓመት ምናምን በፊት ሀይሉ ዮሐንስ ሚኒስትሪ በኢቢኤስ የነበረው ተጽዕኖ አሁን ካለው ተጽዕኖ ግን ሊያየር ብዬ አምናለሁ። ያን የበለጠ ተጽዕኖ ነበረ ብዬ አምናለሁ። ይሄ ትምህርቶች ላይ የሚሰነዘሩ ትችቶች ብዙ ሰዎችን ሀይሉን ከመስማት ወደኋላ አድርጓቸዋል ብዬ አስባለሁ። ትችቶች እውነትህን ነው። ብዙ ትችቶች እኮ ሰዎች አንዳንድ ጊዜ ሲመሰክሩልኝ ራሱ ለእኔም ይገርመኛል። እኔ እኮ እንደ ጉድ እንደ ጭራቅ ነበር መፈራህ የሚሉኝ ሰዎች አሉ። ጠጋሽ ብዬ ሳይ ግን ወደድኩ፣ አንደርስታንድ አረግኩ፣ ይቅርታ አድርግልኝ እያሉ ሁሉ የሚመጡ አሉ። እውነት ነው። በወሬ ወሬ የሸሹኝ ሰዎች አሉ። ትምህርቴ ላይ ችግር አግኝቶ ሳይሆን ከሚሰሙት ነገር የተነሳ የሸሹኝ ብዙ ሰዎች አሉ። ሸሽተው አይቀሩም፣ ደግሞ ተመልሶ ይመጣሉ። ብዙ ሰው ይቅርታ ይጠይቀኛል፣ ለምን እንደሆነ አላውቅም። አንዳንዴ እንደተጣሉኝ ማላውቃቸው የጠፉብህ አውቃለሁ። አንድ የሀይሉ ዮሐንስ ሚኒስትሪ ድሮ ሲጀምር በተለያየ ሀገር ለሚኒስትሪውን እንደ ሜምበር ሆነው ፋይናንሻሊ ሰፖርት የሚያደርጉ አካላት ነበሩ። ብዙ ታጣለህ፣ ብዙም ታገኛለህ። እስኪ ገርምህ ድረስ በዓለም ላይ እጅግ በጣም ብዙ ወዳጆች አሉኝ በዓለም ዙሪያ ደግሞ ተቃውሞ አለብኝ። በዓለም ዙሪያ በሄድኩበት አይረሳኝም አውስትራሊያ ሄጄ ያጋጠመኝ ከሁሉም ሁሉ ምሳሌ የማነሳት ወዳጅ የተባበሩብኝ። እኔ አውስትራሊያ የራሳችንን ፕሮግራም አዘጋጅተን ከሚቀርቡን ሰዎች ጋር እኔ የራሴን ፕሮግራም አዘጋጅቼ ነው ወደ ሆነ ከተማ የሚሄደው። ተጋብዣ አይደለም የሚሄደው። ሰው ያቀኛል። ምንም እንደ አዲስ ገባ መተዋወቅ የለብኝም። በሄድኩበት ሀገር ሰው ያቀኛል። መምጣት የሚፈልግ ይመጣል። እዛ አውስትራሊያ ሄጄ ፓስተሮቹ የተጣሉ ሁሉ በእኔ ምክንያት ታርቋል። ታረቁ። ለጉድ ነው የታረቁት። የማስታረቅን አገልግሎት በእኛ አኖር የሚለውን በአውስትራሊያ ሜልበርን ከተማ የማስታረቅን አገልግሎት ሰርች ታረቁ። ልክ እንደ ጲላጦስ እና እንደ ሄሮድስ ተደዋወሉ። ወንድም ከሌ እያሉ ነበር የሚያወሩት። ምን እናርግ ወገኖች ሆይ፣
እንዴት እናርግ እየተባባሉ ነበር የሚያወሩትና እንኳንም ታረቁ በእኔ ምክንያት ግን አግልግዬ ወጣሁ ነው የሚገርም ነገር ለማስከረለ ስለ አውስትራሊያ እሺ ሳይረስ ኤግዛክትሊ እዛ ሄጂ ፕሮግራማችን እንግዲህ ውጪ ነው አደራሽ ተከራይተን ነገር እንዳይፈልጉኝ እዛ ከተማ ውስጥ ገንዘብ ለመሰብሰብ ገባ ሬጅስተርድ የሆነ ሚኒስትሪ ካለ ወይ ቸርች ውስጥ ካላዘጋጀ አንድ ሰው ነገር ቢፈልግ ችግር ላይ ያመጣብ ይችላል ምንም ባያደርጉኝ እንኳን ድጋሚ እዛ ከተማ እንዳልገባ ወይም ደግሞ ፕሮግራም እንዳላዘጋጅ አንዳንድ እንቅፋት ሊፈጠር ይችላል አሜሪካ መፈጠር ይችላል ስለዚህ እችን ስለማቅ በእንግሊሽ ወጥቼ መባ አንሰበስብን ገንዘብ ኢንቮልቭመንት የለውም የኛ ፕሮግራም ብዬ አናውንስ አደረኩ ማለት ነው ራሴ ላይ ፈርጄ አስብ ገንዘብ ሳሰበስብ አውስትራሊያ ድረስ ሄደ ምን ትሆናለህ ገንዘብ አልተረፈኝም እግዚአብሔርን አመሰግናለሁ የእግዚአብሔርን ታማኝነት ያየሁበት ከተማ ነው መባ አልሰበስብም ምንም ገንዘብ አልቀበልም ብዬ ተናገርኩ ሶጣ አክሊለ በጌታፊ ነው ነገር በህይወቴ ከሄድኩባቸው ገንዘብ ይዤ ከወጣሁባቸው ከተሞች ውስጥ አውስትራሊያ በር ላይ ጠብቀው $1,000 $500 $400 ማአት ገንዘብ ይዤ ከዛ ከተማ ወጣሁ መባል ሰበስብም ብዬ ማለት ነው ገንዘብ ያልሰጠኝ የለም ለሚኒስትሪያችን ማለት ነው ያቺን አውስትራሊያ ዶላር ይገርማል ኢትዮጵያ እየመጣ ሁሉ ይቃም እንደ ለሰዎችም ሰጥቻለሁ እየመነዘርኩ ባንክ ተጠቀም ነበር አሜሪካ ማግራም ተቸለ ብዙ ጊዜ ስለዚህ እግዚአብሔር ፕሮቫይድ ተቃውሞ በጣም ዲሳፖይንትመንት አላመጣብኝ ደስ ብሎኝ ነው ታውት ማለት ነው የኃይሉ ዮሐንስ የትምርቶቹ ዋና ቤዚክሶች ወይም እንደነው አምዶች ነው ኤግዛክትሊ የሚባሉት እስቲ ንገረኝ እሱ ምንድነው ያ ዮሐንስ ትምርቱ ቤዝ ያረገበት መሰረት ኮር ፖይንቶቹ ኮሮቹ ኮር ቫልዩዎቹ እኔ የወርድ ኦፍ ፌዝ አስተማሪ ነኝ አንድ ነው መታወቅ ያለበት ነገር ምንም አላፍርም እውነት ነው የምናገረው ይህ የምንሰብከው የእምነት ቃል ተብሎ እንደተጻፈ በሮሜ ምዕራፍ 10 ላይ የእምነት ቃል አስተማሪ ነኝ በዚህ እኮራበት እንደሆነ እንጂ አልሸማቀቅም በእምነት ቃል አስተምህሮ ውስጥ ደግሞ ፒላሮች አሉ የእምነት ቃል አስተምህሮ ለክ ለምሳሌ ፔንቴኮስታሎች የራሳቸው ፒላር እንዳላቸው ሁሉ የወርድ ኦፍ ፌዝ አስተምህሮ ውስጥ ቤዚክ የሆኑ እውነቶች አሉ እግዚአብሔርን በተመለከተ ምን ታስባላችሁ ይባል እግዚአብሔር ያው ፈጣሪነቱ ጥያቄ ባይሆንም ሞር ፎከስ የምናረገው አባታችን መሆኑ ላይ ነው አባትነትን ሞር አጉልተን የምናወራው አምላክነቱ የትም አይሄድም የጌታችን የኢየሱስ ክርስቶስ አባትና አምላክ የኛም አባትና አምላክ ነው ስለ እግዚአብሔርን በተመለከተ የቅርብ ወላጅ አባታችን ብቻ ሳይሆን ከአባታችን ጋር አንድ አይነት መሆናችንን ይህ ዋናው አስተምህሯችን ነው ኢየሱስ ክርስቶስን በተመለከተ እግዚአብሔር ሰው ሆነ ሰው የሆነው ኢየሱስ ክርስቶስ ታላቅ ወንድማችን ነው ወንድሞቼ ብሎ ሊጠራቸው አያፍርባቸውምና ስለዚህ we are identical with Jesus and exactly like God እቺ እኔ ልኛው ቁጣን ታርለም ያልኩት የለበት word of faith ነው ብለህ word of faith ስለዚህ አንተ አብያተ ክርስቲያናት ስለሆንክ it's okay word of faith already በአብያተ ክርስቲያናት evangelical ነው የስተት it's all right it's okay እሺ ኦኬ እንግዲህ መንፈስ ቅዱስ ደግሞ በቅባት መልክ ዛሬ ከቤተክርስቲያን ጋር ይሰራል የስላሴ አማኞች ነን እንደማንኛውም ዶክትሪን ላብራራ ላይ አስፈልግም ቤዚክ የሆኑ የወርድ ኦፍ ፌዝ አስተምህሮችን ሰው ብዙ የተረዳል መሰለኝ በስላሴ ተመስታምናለህ እንደማንኛውም አባቶቻችን እንደማንኛውም ኦርቶዶክስ ነው ማምነው የቀየርኩት ነገር የለም አንድ አምላክ በሶስትነት የሚኖር በመሰረቱ ይሄን በማመናችን ብቻ እኮ ሙሉ በሙሉ ሊቀበሉን ይገባ ነበር ተቃቅል ልዩነት ሁሉ ግዚያለ አንተ ታምነውና ቆይ በስላሴ ትምርት ታምናለ እንደማንኛውም አብያተ ክርስቲያናት የወንጌላውያን አስተምሮ በስላሴ ያላቾና ያንተ የምታስተምረው አስተምሮ አንድ አይነት ነው አናነን ምንም የቀየርኩት ነገር የለም አንድ አምላክ በሶስትነት የሚኖር በሶስት ፐርሰናሊቲ የሚኖር አንተ በአካል ሶስት አንድ ተቪዲዮ ነው ያቻለው ነው እሺ የ ትሪኒቲ ካንሰፕት ኮንሴፕት ኦፍ ትሪኒቲ ከስድስት ከሰባት አመት በፊት እሺ ዩቲዩብ ላይ አንተ አንድ የምትለው ዛሌ ወልድና መንፈስ ቅዱስ በጊዜው ውስጥ ነው የመጡት ዘላለማዊ አባትነት ያለው የእግዚአብሔር አባት ነው። አይ እንደዛ አይደለም። እንደበረም ባልሰማው እሺ አለች ቪዲዮ አሁን ምን ነግራለሁ? እሺ በነገራችን ላይ የስላሴ አማኝ ነን የስላሴ አማኞች ነን የስላሴ አማኝ ማለት አንድ አምላክ 3% ልክ እንደማንኛውም ሙሉ ወንጌል እንደማንኛውም መሰረት ክርስቶስ ማለት ነው። ያ 3 personality 3 persons አንድ አምላክ ተብሎ የሚጠራ አንድ ተብሎ መጠራቱ ሶስቱ ተጨፍልቆ አንድ ሆኖ ሳይሆን አንድ ሐሳብ አንድ አቋም አንድ አጀንዳ አንድ አይዲያ ለምሳሌ እኔና አንተ ሙሉ በሙሉ አንድ ብንሆን
አንተን ያገኘ ሰው እንዳገኘ ይቆጠራል። ግልጽ ነው። ምክንያቱም እኔ ጋር ቢመጣ ተመሳሳይ አይዲያ ነው ያለን። ይሄኛውን አይነት አንድነት ነው። ባልና ሚስት አንድ ይሆናሉ ይላልላ። ተጨፍልቆ አንድ ይሆናሉ ማለት ነው እንዴ? አንድ አቋም፣ አንድ አይዲያ፣ አንድ ቤተሰብ ናቸው፣ አንድ ሐሳብ ናቸው ማለት ተክክለኛ ባልና ሚስት። ያንን አይነት አንድነት ነው የሚያወራው። ቤተክርስቲያን ብዙ ህዝብ ነው ግን አንዲት ቤተክርስቲያን። ይሄን አይነት አንድነት በትሪኒቲ በስላሴ አንድነት ደግሞ ሙሉ በሙሉ እኔን ያየ አብን አይቷል አለ ለምሳሌ ኢየሱስ። ምንም አብን አሳይማት የለብህም ማለት ነው። መንፈስ ቅዱስን በመድር ላይ ሲኖር መንፈስ ቅዱስ ባለበት አብም ወልድም አሉ። ምን ማለት ነው? የመንፈስ ቅዱስ መኖር የሁለቱ ወኪል ነው። በቃ ይሄኛውን ፐርሰን ማግኘት ማለት ሶስቱንም እንዳገኘ ነው የሚቆጠረው። ይሄ ነው አንድ የተባለው። ግን አንተ ሶስቱንም አብን ወልድን መንፈስ ቅዱስን ሶስቱም ዘላለማዊ አምላክ ነው። በዘላለም አምላክ በአባትነት ነው የምትወስዳቸው። ከአባት ናቸው። እግዚአብሔር በእግዚአብሔርነቱ አባት ነው። አብ ለምን እንደተባለ እሷን ፓርት መሰለኝ። አብ ወልድ መንፈስ ቅዱስ የሚለው ስያሜ ከጊዜ በኋላ ነው የመጣው ነው ያልኩት አይደል? አዎ። ከማዳን አንጻር የመጣ ቋንቋ ነው ወልድና መንፈስ ቅዱስ። ከሬደምሽን አንጻር የመጣ ቋንቋ ነው። እሷን ነው የሰማኸው። እግዚአብሔር አብ ወልድ መንፈስ ቅዱስ የሚለው ቋንቋ ሰውን ከማዳን አንጻር የተገለጠ ስም እንጂ ዘላለማዊ የእግዚአብሔር መጠሪያ ስም አይደለም። በመሰረቱ እግዚአብሔር ስም የለውም። ታውቃለህ፣ ስም የለውም ማለት ይሄ መጠሪያ አቶ ከሌ ተብሎ እንደሚጠራው ለእግዚአብሔር የሚመጥን ስም የለም። ያንን የሰማይና የምድርን ፈጣሪ የዩኒቨርስ አምላክ ይገልጥልኛል በሚለው ስም ጠራሁት ማለት የሚመጥነው ስም አይደለም። እግዚአብሔር ማለት አይመጥንም። እግዚአብሔር ማለት እኮ የብሔሮች ጌታ ማለት ነው። ታዲያ ይመጥነዋል እሱ? ጂኦዲ ጋድ ምን ማለት እንደሆነ አላውቅም፣ ግን ደፍነትሊ አይመጥነው። ኤሎሂም ጀጅስ ኤን ሩለርስ ማለት ነው። ለእግዚአብሔር ጀጅስ ኤን ሩለርስ ብቻ ነው እንደ እግዚአብሔር። ነገር ግን ያንን የፈጣሪን ሊገልጥልኛል ካልኩ ኢስ ኦኬ። አሁን በኦሮምኛ ቋንቋ ኦሮሞዎች ዋቃ ይላሉ። ዋቃ የሚለው ቋንቋ የበላይ ሰማይ ማለት ነው ሲተረጎም በኦሮምኛ። ኦሮምኛ ስለምሞክር እነግርሃለሁ። ግን የላይኛው ለማለት ይጠቀሙበታል። ፈጣሪን ለመግለጥ እስከተጠቀሙበት ጊዜ ድረስ ዋቃም እግዚአብሔርም ጋድም የትኛውንም በለው መጠሪያ ስም እሱን ለመግለጥ እስከተጠቀምክበት ጊዜ ድረስ ይሰራል እኩል ነው እንጂ እግዚአብሔር የሚመጥነው ስም የለው። አንድ እናውራ ከተባለ ማለት ነው። እና ፖይንቱ አንተ ስላሴ ታምናለሁ ይላልከኝ ነገር አምናለሁ። የወርድ ኦፍ ፌዝን ፒላር ግን ሰውን በተመለከተ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብለን እናምናለን። የስ በርዝ ራይት ላይ ፎከስ እናደርጋለን። እንደ አንድ እግዚአብሔር ልጅ ዊ አር ኢንዲፔንዳንት ብለን እናምናለን። ዲፔንዳንት ሆነን ሳይሆን ኦፍኮርስ በእግዚአብሔር ነው ሁሉ ነገር ይሆናልን። ያለ እግዚአብሔር ምንም ማታርልንም። ያለ ጌታም ምንም ማምጣት አንችልም። ነገር ግን እግዚአብሔር ልጆች ወልዶ አድጎ ራሳቸውን ችሎ ለሌሎች ሰዎች በረከት እንዲሆኑ ይፈልጋል እግዚአብሔር። አብ በራሱ ህይወት እንዳለው ወልድ በራሱ ህይወት አለው፣ ልጆቹም በራሳቸው ህይወት አላቸው። ናት አፓርት፣ በብቻቸው ሳይሆን ከመንፈስ ቅዱስ ጋር ማለት ነው። ይህን ነው የምናምነው። ስለዚህ እናንተም ብታምኑ ምንም አይደለም። ይሄን እዛው ጋር እሺ፣ ይሄኛው እንትን ስላሴ ላይ ወንጌላውያን የሚያምኑት አብ አባት ወልድ ልጅ አይደል፣ መንፈስ ቅዱስ ሰራጺ ብለው ነው። አንተ ደግሞ ሶስት አባት አይደል? ከዘላለም አይደለም አይደለም። እሷን ነገር አትኝ። ጥሩ ጥያቄ እንኳን አነሳልኝ ለአብራራት፣ ሰዓትን አልወስድም። እግዚአብሔር በእግዚአብሔርነቱ መገኛ ነው፣ መገኛ አይደለም። በመገኛነቱ እግዚአብሔር ብለን የምንጠራው ኤሎሂም ሶስቱን ነው የምንጠራው አይደል? አንድ ላይ ዓለማትን ለመፍጠር ከሶስቱ አንደኛው ለስራ ኃላፊነት ወስዶ መጣ። ሁለተኛው ፐርሰን እግዚአብሔር ነው። ልብ አድርግ። ምን በሚል ነው ለስራ የመጣው? ቃል በሚል የስራ መደብ ሊሰራ ወደዚህ ዓለም መጣ። ዓለማት ሁሉ የተፈጠሩት በቃሉ ነው የተባለው። ለዛ ነው ዓለማትን የፈጠረው ቃል ፈጠረ። ፊኒሽንግ ግን የሰጠው ሶስተኛው ፐርሰን ነው፣ መንፈስ ቅዱስ ይባላል። በውሃ ላይ ሰፍ ነበር ይላል። መቼም የዋኛ ነው ማለት አይደለም፣ ወይ ቫኬሽን ላይ አይደለም። ምድርና አፈር ኢቭን በቴዎሎጂ ምን ይላሉ? የተበጠበጠ ነገር ነበር ይላል። ቅርጽ ቢስ ነበረች። ያንን ቅርጽ ቅርጽ ያስያዘው ውበት የሰጠው መንፈስ ቅዱስ ነው። ቃል የፈጠረውን በስላሴ ትሪን ማለት ነው፣ በትሪኒቲ ካውንስል ሁለተኛው ፐርሰን ሊሰራ ሲመጣ ቃል በሚል የስራ መደብ መጣና ሰራ። ሶስተኛው መንፈስ ቅዱስ ደግሞ ስራውን ፍጻሜ ሰጠው። ለሰማያት ውበትን ሲሰጥ ነበር የሚለው ቋንቋ ኦርደር ያሳዛቸው መንፈስ ቅዱስ ነው። የፈጠረው ቃል ነው። ቃል የሰራውን መንፈስ ቅዱስ ፊኒሽንግ ሰጠ። ለምሳሌ ጨረቃን፣ ከዋክብትን ለክቶ ያስቀመጠው ምኑ ጋር መቀመጥ እንዳለባቸው ኢንስቶል ያደረገው መንፈስ ቅዱስ ነው።
መድረም ቅርጻ ቤስ ነበረች ቅርጽ ቅርጽ ያሳዛት ውሃውን ለብቻ ለይቶ ያስቀመጠን ውብ የሆነ ነገር ያመጣው መንፈስ ቅዱስ ነው። በአዲስ ኪዳን ደሞ ላምጣልህ አሁንም በአዲስ ኪዳን የወደቀውን ሰው የወደቀውን ዓለም ለማዳን አሁንም ቃል ሆኖ መጥቶ ስራውን ሰርቶ የነበረው አሁንም ይሄን የወደቀውን ዓለም ለመስራት እሱ ኃላፊነት ወስዶ ሲመጣ በቃልነቱ መምጣት አይችልም። እግዚአብሔር መንፈስ ነው አይደል? ወደዚህ ቆሳዊ ዓለም ስጋ ለባሽ ሆኖ መምጣት ስለነበረበት ቃልም ስጋ ሆነ ተባለ። አሁን ደሞ ዓለማትን ለመፍጠር እግዚአብሔር ቃል በሚል ስራ መደብ መጥቶ ነው ዓለማትን የፈጠረው። ቃል በሚል ስያሜ ሲኖር የነበረው ሰውን ለማዳን ደግሞ ቃል የነበረው ስጋ ለባሽ ሆኖ ስጋ ሆነ እና መጣ ሰው ሆነ። ሰው ነውና የእግዚአብሔር ልጅ ሆነ። እዚህ ግን ወልድ ሆነ ማለት ነው። ለመጀመሪያ ጊዜ ወልድ ለዘላለም ወልድ ነበር ነው አብያተ ክርስቲያናት የሚሉት አይደለም? አልስማማም እሱ ላይ። እንዳውም ብዙ ቴዎሎጂያን ባለም ላይ አሁን እኔ የምለውን ካንሰፕት ነው ብዙዎቹ የሚስማሙት። አንተ ከድንግል ማርያም ከተወለደ በኋላ ነው ወልድነቱን ያገኘው። ከዘላለም በፊት ልጅ አልነበረም። እግዚአብሔር አባታችን ነው። ለዛ ነው አባትነት ያልኩት። እኔ እግዚአብሔር አባት ስለሆነ አባታችን ነው በእግዚአብሔርነቱ። ነገር ግን ሰው ሲሆን እግዚአብሔርነቱን ሳያጣ ሰው ሲሆን ፍጹም ሰው ፍጹም አምላክ ሲሆን በሰውነቱ አቅጣጫ ታላቅ ወንድምህ ነው ሰው ነው። መጽሐፍ ቅዱስ ሰው ብሎ ነው የሚነግረን። ባይዘው ብዙ ለሙስሊሞች ወንጌል መስበክ ያቃተ ለምንድነው ታውቃለህ? መጽሐፍ ቅዱስ ሰው ነው ሲለን እኛ ሰው አይደለንም ብለን ስለ አምላክነቱ መስበክ ፈለግን። ስለ አምላክነቱ የት ይሄድበታል? ማን ስበካለን? ስለ እግዚአብሔርነቱ የተፈለገው ሰው የሆነው ኢየሱስ ክርስቶስን ጻድቅ የሆነውን ኃጢአት ያልነካውን ለመስዋዕትነት ብቃት ያለውን ያንን የእግዚአብሔርን በግ ማሳየት መቻል ነው። እሱን ማወቅ ነው የዘላለም ህይወት እንጂ በእግዚአብሔርነቱ ማወቅ አይደለም የዘላለም ህይወት። እግዚአብሔርንማ ሰይጣንም ያምናል። ስለዚህ ወልድ ማለት በግዕዝ ቋንቋ ልጅ ማለት ነው። በአማርኛ እኛ ወልድ ሲባል በግዕዝ ቋንቋ ሲነገር ትንሽ የተጋነነ መሰለንና ሌላ ትርጉም ያለው መሰለን። አብ ማለት አባት ማለት ነው በአማርኛ። እኛ ቤተሰብ ባይዘ ወይ ግዕዝ ይነገር ነበረ። አባቴ ግዕዝ ይችላል። ያው ስልፍ ቄስ ፋሚሊ ስለሆነ እኛ ቤተሰብ ውስጥ ግዕዝ ስንሰማን ያደግ ነው። ይገባኛል ትንሽ ትንሽ ተናጋሪ አልሆነም። ወልድ ማለት ልጅ ማለት ነው። ልጅ ሆኖ መቼ ነው? ከድንግል ማርያም ሲወለድ ነው። ፒሪድ። ከዛ ፊት አልነበረም። ከዛ ፊት እግዚአብሔር ነው። እግዚአብሔር ልጅ ሆኖ አያውቅም። እግዚአብሔር አባትነት የእግዚአብሔር ባህሪ ነው። አብ የተባለው ለምንድን ነው? አንደኛው ቃል ሆኖ ልጅ ሆነ፣ አንደኛው በቅባት መልክ ራሱን ወስኖ መጣ። የቀረው በአባትነቱ የቀረው አብ የተባለው ለዚህ ምክንያት ነው። ሁለተኛው ፐርሰን ልጅ ነው። ሶስተኛው በቅባት መልክ ራሱን ወስኖ መጣ። ግን በእግዚአብሔርነቱ እግዚአብሔር ቅዱስ ነው። ቅባት ነው ይላል። ያስ በቅባት መልክ ራሱን ዝቅ አድርጎ መጣ። ስለዚህ ይላሉ እኮ አብ ቀቤ ወልድ ተቀቤ መንፈስ ቅዱስን ቅባት ይሉታል አይደል እንዴ? ትክክል ነው። ፌስቡክ ላይ የመካነ ኢየሱስ ቤተክርስቲያን ዶክትሪን እቀበላለሁ ብለ 100% የመካነ ኢየሱስን አስተሳሰብ የሉትራኑን አስተሳሰብ በአሁኑ ሰዓት እቀበላለሁ። እግዚአብሔር በእንትን ደረጃ ማለት ነው በክርስቶሎጂ ወልድ ይላሉ እነሱ። አይ እሱን አላምንም እኔ እግዚአብሔር ወልድ 100% ብለ እሱን ሳይ ክርስቶሎጂ ካንሰፕታቸው ይሄ ስለ ኢየሱስ ክርስቶስ ማን ነው ሲባል ጸሎት ሃይማኖት ታስተውሳለህ የሐዋርያት እምነት መግለጫ እሱን ነው እቀበላለሁ። ኦኬ እንጂ እዚሁ ጋር አሁን ካልከኝ ጋር ኮንትራዲክት ያደርጋል። አይ እኔ እግዚአብሔር ወልድ አይደለም። እግዚአብሔር ወልድነቱ በሰውነቱ ነው። በእግዚአብሔርነቱ ኢየሱስ ክርስቶስ ኢየሱስ ፍጹም አምላክ ፍጹም ሰው ነው አይደል? በአምላክነቱ እግዚአብሔር ነው። አትቀንስም አትጀምርም። በወልድነቱ በሰውነቱ ግን በነገር ሁሉ ከኃጢአት በስተቀር አንተን አክሊለ ሽመልስ ነው የሚመስለው። ታምናለህ? ስለዚህ አንተ ነህ እኮ አንተ ነህ የሆነው መጥቶ ትንሽ ዝቅ ትንሽ ከፍ አላለም። ታላቅ ወንድምህ ነው። ወንድሜ ብሎ ሊጠራ ካላፈረብህ አንተ ወንድሜ ብለህ መጥራት ለምን አፈርክ? ስለዚህ ለእኔ ኢየሱስ ክርስቶስ ታላቅ ወንድሜ ነው። ከተናናሾች እኔ አንዱ ነኝ። ስለ ቅበተ እምነት እስቲ ልጠይቅ። አሁን ከቅርብ ጊዜ ወዲህ የቅበተ እምነት አገልግሎት እንግዲህ በሶሻል ሚዲያውም ቤትም ጠንከር ብሎ እናንተንም በደንብ ይሞግታል። የተለያየ አስተምሯችንም ወደ ፍሮንት እየመጣ ያለ ነው። እስቲ በቅበተ እምነት በሚያገለግሉትም አጠቃላይ በአገልግሎቱ ዙሪያ ኃይሉ ያነስ ያለው መልከት አስተያየት ምንድን ነው? የሚገርመው ነገር እችን ቋንቋ በቅርብ ነው የሰማሁት። አሁን እቅበተ እምነት፣ አቃቤ እምነት፣ ሌላው ደግሞ ምን ነበረ? ምካቴ እምነት። ስንት ነው? ሶስት ነው። አራተኛም ነበር አንድ ቀን አራተኛ ቁጥር ያለው አቃቤ እምነት፣ እቅበተ እምነት፣ ምካቴ እምነት የሚባሉ ሶስት አይቻለሁ። እነዚህ ቋንቋዎች እኔ እንደሚገባኝ የእኔ ቤተሰቦች ምናምን ወይም ደግሞ ዘመዶቼ ምናምን እነዚህ ቄሶቹ አሉ አይደል፣ እነሱ የሚያወሩት ቋንቋ ነው። እንዴት አድርጎ ነው ግን
ከተማ ውስጥ ያሉ ወጣቶች ጎረምሶች እንደኔና እንዳንተ አይነት ሰዎች አፍ የገባው ራሱ በጣም ግርም ነው የሚለኝ። ጥሩ እኔ ግን ድሮ አቃለሁ እችን ቋንቋ ሰምተህ ታውቃለህ? ቋንቋም በማን የሰማሁት በዶክተር ተስፋዬ ሮበሌ ባለቤቴ ስትነግረኝ ነው። ቅበተ እምነት ተብሎ ከተለያዩ ያኔ ከተለያዩ እምነት እንትኖች ጋር ክርክር ያደረጉ ነበር ብላ ወርዱን ድሮ ሰምቻለሁ። እኔ አሁን እችን ቋንቋ ነው ግን አሁን ጠንከር ብሏል። እያሾፍኩ ሳይሆን የምሬን ነው። እንደዚህ አይነት ትልልቅ ቋንቋዎች እኔ ድሮ የምሰማው ከገጠርኛ ቤት የሚመጡ ቄሶች ነበሩ፣ መሎክሴዎች። እነሱ እንደዚያ ቋንቋ ይጠቀማሉ። እኛ ስንሰማ ግርም እያለን የምንሰማቸው ቋንቋዎች ናቸው። አቃቤ ምናምን ሲባል ሰምቻለሁ፣ ግን ይሁን ተቀብያለሁ። አቃቢ ሕግ መንግስት መሰለኛ። እኔ ሳስተያየትን ነገር በዚህ አገልግሎት ስለ እቅበተ አሁን እኮ ለሚሰሙን ራሱ እቅበተ እምነት ምንድን ነው ዲክሽነሪ ትርጉም ያስፈልግ። እንግሊዝኛ ይሻላል እኮ ከዚህ ለአሁኑ ለወጣቱ። እስቲ ስትሪት ላይ ሄደ አንድ ወጣት ይዘህ እቅበተ እምነት ምንድን ነው ብለህ ጠይቀው። ኖባዲ ታያሹ ምን እንደሆነ ግን ማብራራት አለብን። ምንድን ነው እቅበተ እምነት? መጀመሪያ አብራራልኝ ራስህ። ምንድን ነው ማለት መልሱን ልመልስ። ስለ እቅበተ እምነት ባወራ ለእኔ ራሱ ከባድ ነው። ያ እኔ ቤተሰቦቼ አማርኛ ተናጋሪ ናቸው፣ ግን ተርሚኖሎጂን ተሆነ በዛ ሳይድ ያገለው አገልግሎት ሀሳቡ እንትን ነው መሰለኝ አይደል? ስህተት ትምህርት ነው ብሎ የሚያስቡትን አታክ የሚያደርገው አታክ ሳይሆን ኮሬክት ለማድረግ ኤክስፖዝ ለማድረግ ኤክስፖዝ። ኦኬ፣ እሱ ጥሩ አገላለጽ ነው። አፖሎጀቲክስ አቀራረብ መሆኑ መሰለኝ እንትን ነው አይደል? ዋል አንዳንዶቹ ጓደኞቼ ናቸው። ባይዘው ስለ እንደው ስም አልጠራም፣ ጥሩ ሰዎች አይቻለሁ። እነሱ መሀል እነዚህ እቅበተ እምነት የሚባሉት ውስጥ ስነ አመክንዮ የሚባሉም አሉ፣ አራተኛ ቅድም የረሳሁት እና ከነዚህ ሰዎች መካከል አንዳንዶቹ እንደዋወላለን። ጥሩ ሰዎች ናቸው። እኔም ፐርሰኑን ይወዱኛል፣ አስተምህሮዬን ባይቀበሉም አትስ እንቀራረባለን። እንዳሁም ፍሬንድ የሆናቸውም አሉ ይነግሩኛል። ስህተት ና እንቀበልህም ይሉኛል፣ ግን አትሊስት ግን እንደ ወንድም ያዩኛል። አንዳንዶቹ አንዳንዶቹ ለእነሱ እኔ ቀንዳሙ ሰይጣን ነኝ ዋናው። እነሱስ ለአንተ? እነሱ ለእኔ ጥሩ ጥያቄ ጠየቀው። ወንድሞቼ ናቸው፣ አብረን የእግዚአብሔር መንግስት የምንወርሳቸው የዋሆች ናቸው። ኪሳራ ላይ ናቸው ማለት የእግዚአብሔር ልጆች ናቸው። ኪሳራው ምንድን ነው? አንድ ቀን ወደ እግዚአብሔር ፊት በቀረቡ ጊዜ ምን ሰርተ መጣ ቢባል እና ኃይሉ ዮሐንስን አታክ አድርጌ ልህ መጣሁ ቢባል እግዚአብሔር የሚለው ሶሪ፣ ለዚህ አክሊል የለኝም። ወንድምን አክብረ መምጣት ሲገባ ዋርደው መጥተህ ምን አይነት አክሊል ነው መጠበቀው ሊለው እንደሚችል ተስፋ አደርጋለሁ። ምክንያቱም ወንድምን አቅና ነው እንጂ የተባልከው አዋርድ አልተባልክም። በማዋረድ ላይ ብቻ የተሰማሩ አሉ። ትምህርትን እኮ ተክል ማድረግ መንፈሳዊነት ነው። እኔ ቅር አይለኝም እሱ። ፐርሰኑን አብረህ ስትመታ ግን ከቅንነት ጎልሃል፣ ከፍቅር ጎልሃል። እና ምን አይነት አገልግሎት ነው የምታገለግለው? እኛን እኮ እንዴት እንደሚጠሉን ብታይ አንዳንዶቹ። ጥላቻ በቃ። ቆይ ለእግዚአብሔር ጥሉልኝ ብለዋል እንዴ? ምን ረዳውን እግዚአብሔር ነው እንዴ የምናመልከው? ሰይፍን መዝለት አለ እንዴ? የማንንም እርዳታ አይፈልግም። ስህተት ከሆነ ፐርሰኑን ትተኸው ትምህርቱን አፈር ማብላት ትችላለህ። ደስ ይሉኛል እንደዛ አይነት ጎበዝ ልጆች እኔ። ነገር ግን አብረህ የምትጨፈልቀው ከሆነ ህፃን አጥበህ እስከ ህፃኑንም አብረህ የምትደፋው ከሆነ ይሄ ውዝደም አይመስለኝም እኔ፣ ትክክለኛ አይደለም። እና ለእኔ ወንድሞቼ ናቸው። እኔ ለእነሱ ምን እንደሆንኩ እነሱ ናቸው የሚያውቁት። ለእኔ ወንድሞቼ ናቸው። ወዳጅ በስላሴ የሚያስፈላጊ ነው ለታምናለ እንዴት ታይዋለ አገልግሎቱ በትክክል አቅጣጫ ቢሰራበት ባይዘዌ በመጽሐፍ ቅዱስ ውስጥ እኮ ሐዋርያቶች ይህንን አገልግሎት አገልግሏል። ለስህተት ትምህርት አሰራር ቆሞ ተማክቷል። ያስፈልጋል ባይዘዌ ግለሰቦችን አታክ በማድረግ ሳይሆን ትምህርቱን ግን የተጣመመን ትምህርት ማውገዝ መንፈሳዊነት ነው። ትክክል ነው፣ አምንበታለሁ። በጣም ብዙ ሐሰተኛ አስተማሪዎች እንዳሉ፣ ሐሰተኛ ነቢያቶችም እንዳሉ ሮንጎ ሄደው ከምስኪኖች ገንዘብ የሚቀበሉ እንዳሉ፣ እነዚህ ሁሉ ሊወገዙ የሚገቡ ነገሮች ናቸው። ያለ ስርዓት የሚሄዱትን ገስጹ ነው የሚለው መጽሐፍ ቅዱስ። ያለ ስርዓት የሚሄዱትን የሚገስጹ ታላላቆች መኖር አለባቸው። ሁል ጊዜ ያለ አግባብ ሰዎች ከሰዎች ገንዘብ የሚቀበሉ ሰዎች ሊወቀሱና ሊወገዙ ይገባል። ሰዎች አካሄዳቸውን እንዲያስተካክሉ፣ ገንዘብን ባለመውደድ እንዲመላለሱ፣ ትምህርትም ደግሞ ጽንፍ የረገጠ ከመስመር የወጣ ነገር ካለ ኮሬክት የሚያደርጉ በመንገድ ላይ የሚቆሙ ነው። መጀመሪያ ግለሰቡን አግኝተውት ተመለስ ልክ አይደለም። ካልተመለሰ ደግሞ እምቢ ካለ በአደባባይ ከዚህ ትምህርት ተጠንቀቁ ማለት ያስፈልጋል። በጣም ትክክል ነው፣ እስማማበታለሁ። እኛም ኮሬክት መደረግ አለብን። ብዙ የምንሰማቸው እኮ አባቶች አሉ፣
እውነት ለመናገር በሀገር ውስጥም ከሀገር ውጭም እንደው ማን አለብን ምን ላይ ሰዎች አይደለንም። እኔ በጣም መንፈራዊ እግዚአብሔር ሰዎች አሁን የመሰረ ክርስቶስ ቤተክርስቲያን ያደኩት ድሮና አንድ የመሰረ ክርስቶስ አገልጋይ መጥቶ ቁጭ አርጎ ናፈልጋለሁ የነገር ልክ አይደለም አንብለኝ እና ሐሳቤ ልገልጥለት ሞክራለሁ ግን ስትል ግን ትንሽ ፍርሃት አለኝ። ለምን እንደው ፍርሃት የሚኖረኝ አክብሮት አለኝ ማለት ነው። እነዚህ ሰዎች የእግዚአብሔር ሰዎች ናቸው። በኦፊስም አምናለሁ ባይዘው በአምስቱም ኦፊስ አምናለሁ በጸጋ ስጦታም አምናለሁ። ነገር ግን እንዴት ነው የምታምነው ስትል ውስጥ ስገባ ሜቢ ማጆሪቲው እንደሚያምነው አላምንም። ሲኦል እንዳለ አምናለሁ ማጆሪቲው እንደሚያምነው ላላምን እችላለሁ። መንግስተ ሰማያት ምንድን ነው ብትለኝ አምናለሁ መኖሩን። ምንድን ነው መንግስተ ሰማያት ስትለኝ እኔ ሳብራራና ሜቢ ሌላው ሳብራራ ትንሽ ሊጋጭ ይችላል። እሷን ታዲያ እሷን ደግሞ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ያልኩ ሲኦል ትገባለህ ተብለህ ሲኦል ለምሳሌ እናወራለን ስለሱ ቀጥል ስለሲኦል አብረት አብራራለኛል። በቅርቡ አንድ መጽሐፍ እንግዲህ ከእቅበተ እምነት አስተማሪዎች ከሆነው ጳውሎስ ወንድማችን ጳውሎስ በፍቃዱ አንድ መጽሐፍ ተጽፎ ነበር፣ እግዚአብሔር ልጅ የተሰኘ መጽሐፍ። በሱ መጽሐፍ ላይ በሶሻል ሚዲያ ላይ መጽሐፉ ላይ አቅልመህ ይሄ መጽሐፍ ፐርሰናሊ የኔን ትምህርት አታክ ለማድረግ ወይም ከኔ ትምህርት ተነስቶ ነው የተጻፈው፣ ከርዕሱ ጀምሮ እግዚአብሔር ልጅ የሚለው ኮንሴፕት ጀምሮ የኔ መጽሐፍ ነው ስትል ተደምጠሃል። እንዴት እንደዛ ልትል ቻልክ? እንዴት ከኔ ትምህርት ተነስቶ የጻፈዋልክ ጳውሎስን? ትምህርት ከኔ ኮረጆ ለማለት ፈልጌ አይደለም። ልጁ በራሱ ጎበዝ ይመስለኛል። አጻጻፉም አማርኛውም ከባድ ነው። ወርድ ቾይሱም መጽሐፉን አንብቤያለሁ። ጥሩ አጻጻፍ ነው የጻፈው። በራሱ አቅጣጫ እውቀት ያለው ይመስለኛል። በራሱ አቅጣጫ ማለት ነው፣ በእኔ አቅጣጫ አይደለም። ለእኔ እውቀት የለው፣ ላለበት ግን እውቀት አለው። እሱ ማጣጣሊያ አይደለም፣ በእኔ ካንሰፕት ማለቴ ነው። ምክንያቱም ተቃራኒ ነው የሚያወራው። ከኔ ተቃራኒ የሚያወራውን ሰውዬ እውቀት አለው ብዬ ማውራት አልችልም። በአብያተ ክርስቲያናት አስተሳሰብ ግን ሜቢ ሊቀ ሊቃውንትም ሊባል ይችላል ልጁ። እውነቴ ነው የምልህ፣ ጎበዝ ነው በእነሱ አስተሳሰብ። ግን እንደዛ ደፍሬ የተናገርኩት ለመሰለ መጀመሪያ መጽሐፉን አንብቦ ሰዎች እየደወሉ ኧረ መጽሐፍ አንብብ፣ አንድ ሰው አንተ ያንተን ትምህርት ለመቃወም መጽሐፍ ጽፈዋል። ከዛ አንብብ አሉ። አላነብም ብዬ በእግዚአብሔር ፊት በቃ እንትን አልኩ፣ በቃ ተሟገጥኩ። አላነብም፣ ለምንድን ነው የማነበው ለተቃውሞ የጻፈውን? ምን ችግር አለ ብታነብ ብሎ ሰዎች ጨቀጨቁኝ፣ እምቢ አልኩ። ይባስ አንድ ወንድም ካንተ ጋር ሾ ቀርቦ ሊሞግትህ እሱ ፈቃደኛ ነው አንተ ፈቃደኛ ነው ሸሽተሃል፣ ኃይሉ ሸሽቷል ተብሎ ነው ከተባለ? አዎ ተወርቷል። ጳውሎስ በደንብ ሶሻል ሚዲያ ላይ አንተ ያን ጽፈህ ስላወራ ይሄንን ፐብሊካሊ ቁጭ ብለን እንሞግት አርጊውና አርግ አይውል። አንድ ሰው ስሙን ማልጠራልህ ሰው 23 ፔጅ ጻፈብኝ ድሮ ማለት ነው፣ የዛሬ 18 ዓመት ሲጽፍብኝ እና ላውራ ሰው ፊት ላውራ ሲለኝ አልፈልግም አልፈልግም። ይኸው ሰው ጠይቄ እምቢ አለኝ። ብዙ ነገር ተናገረ። ይኸው ብለምነው ባስለምነው እኮ እምቢ አለ። ጎበዝ ከሆነ ለምን አያወራኝም? የተማረ ሰው ነው በጣም። ምክንያቱም ሰዎች ይፈሩታል፣ በጣም ቴዎሎጂ ሊቅ ስለሆነ ይፈሩታል። አይ ሰድ አልፈልግም፣ ጎመን በጤና ተው ይቅርብኝ። መጨረሻ ሲጨቀጭቀኝ ፍርሃት ስትመስልብኝ ጊዜ ፈቃደኛ ነኝና ሳወራ ግን ካሜራ ፊት ህዝብ ተሰብስቦ ዳኛ ተቀምጦ ዩዥሊ እኔ ከሰው ጋር ስሟገት እለሳለሳለሁ። አይተ እንደሆነ ትንሽ ሰው አከብራለሁ። እኔ አልችልም። ለምሳሌ ከሰው ጋር ሳወራ ሀምብል ማይሰልፍ ብዙ ጊዜ ሰውየውንም እንትን ማለት ፈቃደኛ ነኝ አልኩት። ታሪኩን ላሳጥርህና እምቢ አለ መጨረሻ ላይ ሲሪየስ ሆንበት። ስለዚህ ጳውሎስ ፍቃዱ ጋር ታወራለህ ወይ ብሎ ስጠየቅ አይ ሰድ ኖ ዋይ ለምን አጌንስት ማይ ቲችንግ የጻፈውን ሰውዬ መጽሐፍ ማሻሻጫ አልሆንም። ኦልሬዲ አናዶኛል በዛን ሰዓት። ምን ይሁን ብዬ ነው ተነስተ ነው አጌንስት ኒ ቲችንግ ነው እሱ መጣበታለሁ። ለምን ይሁን ብዬ ነው ተቃራኒና ተቃዋሚ መጽሐፍ የጻፈውን በተለይም የኔን ትምህርት ለመምታት ብዙ እኔ የምላቸውን ቋንቋዎች በቃ ላይክ እያጣጣለ የሚጽፈውን ሰው ከእሱ ጋር ቁጭ ብዬ ነው የመጽሐፍ ማሻሻጫ መሆንለት ለምንድን ነው ብዬ ነው ለዛ ሰው የነገርኩት። ከዛ እምቢ አለ የሚለው ነገር እየበረታ መጣ ማለት ነው። አልፈልግም ብዬ ሄጅ አላነብ የሚያውቁ ሰውዬ መጽሐፉን አነበብኩ። ከዛ አነበብኩና የተባለው ነገር እውነት እንደሆነ አየሁ። ቆይ አንተ እኔና አባንድ ነን ወይ አይደንቲካል ሌሎች ነገሮች በሙሉ የኔን ትምህርቶች ታውቃኛ እኔ የምታወቅባቸውን ትምህርቶች ታውቃለህ። እነዛን ትምህርቶች በሙሉ ስለዛ ነው የሚያወራው መጽሐፉ።
በታምን በኃይሉ ዮሐንስ ማለት ብቻ ነው ይገርማ። ኃይሉ ዮሐንስ ብቻ ነው ስንት ትምህርት አለ ብለ ያስተምራው። እስቲ ማን ሰምተ ታቃለ እኔና አብ አንድ ነን ብሎ የሚያስተምር ኢትዮጵያ ውስጥ ሰምቻለሁ። ፈረንጅ አለ ሞልቷል። ፈረንጅ ሞልቷል። ጳውሎስ እነሱ ሊሰማ ይችላል። ሞልቷል እና ኢደብ አንተ ኢደብሊው ኬንያን እና ኖ ናት ኢደብሊው ኬንያን ብቻ ሌላው ሌሎችስ አሉ ብዙ ግን እኔ ከነሱ ሰምቻለሁ ማለት ነው። ይሄን እግዚአብሔር መስክር ይሆነብኝ። አይ አንደርስቱድ ኢት የገባኝ ነገር እሱ ነው ራሱ ግን ሱንቶ በአጠቃላይ ላንጉጅ ቃል በቃል በቃ ኃይሉ ዮሐንስ የሚያስተምራቸውን ቅድም ጠይቀህ ነበር ቫልዩም ታረጋቸው ትምህርቶች ምንድነው ያልከኝ እነዚህ ነገሮች ለኔ ኮር ቫልዩዎች ናቸው። ከተገለጠልኝ መገለጦች ካወቅኳቸው እውቀቶች እስከዛሬ ምንድነው በትለኝ እኔና አባቴ አንድ መሆኔ ነው። ከዚህ የተሻለ መገለጥ አላገኘሁም። ኢየሱስ የሞተ ወደዚህ መረዳት ላይ አመጣኝ ነው። ኢየሱስ ክርስቶስ እኔና አባቴ አንድ ነን ብሎ ይለ በኢየሱስ ክርስቶስ ጫማ ውስጥ ሆኜ በሱ ሞትና ትንሳኤ በማመን እኔም ልክ እንደ ታላቅ ወንድሜ ከአባቴ ጋር አንድ ነኝ ማለት ይችላል ዘንድ ነው ኢየሱስ የሞተው። እና ይሄ ትልቁ መገለጥ የገባኝ ነገር ይሄ ነው። እኔ ከአባቴ ጋር አንድ መሆኔ እግዚአብሔርን መሆን ማለት አይደለም፣ እኔና አባቴ አንድ መሆን ማለት የአባቴ ልጅ መሆኔ ነው። እኔና ልጆቼ አንድ ነን ለምሳሌ እኔ ልጆቼን ሆንኩ ማለት አይደለም፣ የአባትና የልጅ አንድ ነን ነው። አንተና ሚስት አንድ ናችሁ፣ አንተና ሚስት አንድ ናችሁ ማለት እሷ ነው እዚህን ሆንክ ማለት አይደለም። አንተ አክሊለ ነው ወንድ ነህ አንድ አረ አንድነታችሁ የባልና ሚስት አንድነት ነው አይደል? እኔና አባቴ አንድነት ፍጹማዊ አንድነት ነው የሚያወራው። እነሱ በእኔ እኔ በአንተ በአንድ ፍጹማን እንድንሆን የሰጠኸኝን ክብር ሰጠኋቸው። ይህን እያነበብኩ ምን እንድል ትፈልጋለህ? እኔና አባቴ አንድነት ይህንን ነገሮች ለማጣጣል በጣም ብዙ ርቀት የሄደበት ይህን ስለ ወንድማችን ስላነሳ ነው። ከዛ እምቢ አለ ሲባል ወጣውና ፌስቡኬ ላይ መጽሐፉን አንብቤ አንዳንዱን ፖስት አድርጌ አንዳንድ የተገለጡ ውሸቶችም አይቻሉ እዛ ውስጥ መጽሐፍ ውስጥ። ለምሳሌ በግሪኩ እንዲህ ነው ተብሎ የተጻፈው የግሪኩ እኮ ዛሬ ስልክ ላይ እኮ አሳይሃለሁ ከፈለግ ኖ እንደዚህ አይደለም እንዲህ ነው ብዬ ኤክስፖዝ አድርጌያለሁ። ልጁ ለማጣጣል የሄደበትን ጥግ እሱም በተቻለ መጠን ለማሳየት ሞክሬያለሁ። ጳውሎስ ፍቃዱ ወንድማችን ሁለት ጊዜ ጽፎብኛል። ምን እንዳረኩት አላውቅም። ቅድም ያልኩ ነው ይኸውልህ፣ አንድ ጊዜ 15 ፔጅ ነው የጻፈብኝ እኔ ላይ። አንድ ጊዜ ደግሞ ከሌሎች ወንድሞች ጋር ሆኖ በቃ አፈር አብልቶናል ማለት ነው። ደግነቱ አልሞትንም በህይወት አለን እግዚአብሔር ተመሰገነ። ፐርሰናል ነው ለማለት ፐርሰናል ወዳጅ ኢባስ መጽሐፍ ጻፈ። እኔ ከዚህ ምረዳው ምንድነው ለዚህ ወንድማችን እኔ በጣም ጃይንት ነኝ ማለት ነው። በእኔ ትምህርት ዙሪያ ከጻፈ በቃ በጣም ይፈራኛል ያከብረኛል፣ በቃ ለሱ ትልቅ ገናና ነኝ ማለት ነው። እኔ ተጽኖ ስር ነኝ። እኔ እንደውም ታናሽ መሆኔ ነበር እኮ ማቀው። ለካ ስማ የምትፈራው ሰው ላይ እንጂ የምትጽፈው የምትንቀው ሰው ላይ አጽፍም። የሚበልጥ ሰው ላይ እንጂ የምትጽፈው የሚያንስ ሰው ላይ አጽፍም። የኔ ትምህርት ለሱ ተራራ ነው የሚያክለው ማለት ነው። መጽሐፍ ከጻፈ ጥሩ እኔ በጣም ነው ማዝነው። አርጊመንቴ አንተ ላይ ተመስርቶ እንዴት ኃይሉ ዮሐንስ ካላለ ድረስ አይ ነው በጠይቀው እኮ ነው ስምን ጠርቻለሁ እንደም ወይ እንደሚለኝ እርግጠኛ ነኝ። እሱ ብቻ ሳይሆን ይሄን አስተምሮ እንዳልከኝ ብዙ ውጪ ሰባኪዎች ይሰብኩታል። ባክ የለም እዛ ሀገር ውስጥ የለም ምንም። እኔ ታዲያ ዋጋም ከፍለው ሰው ሁሉ የሚያስተምሮ ቢሆን ለምን ኃይሉ ዮሐንስ ተነጥሎ ይደበደባል? በዚህ ስንት ዋጋ የከፈልኩባቸው ትሩዞች አሉ። ካነሳቸው ሀሳቦች ውስጥ ለምሳሌ ጉዲፈቻ ልጆች ነን ብላል። በናዝሬቱ በኢየሱስ ክርስቶስ ስም እኔ ጉዲፈቻ ልጅ አይደለሁም። በበኩሌ የሚያስተምሩ እሱን ያስተምራል። እኔ ጉዲፈቻ ወደ እግዚአብሔር ቃል ጥልቅ ገብቼ ላብራራ አልፈልግም፣ ግን ዋን ቲንግ አይ ዋንት ዩ ኖ እኔ ጉዲፈቻ ልጅ አለ። ቋንቋው ራሱ ጉዲፈቻ እንዲህ ነው የማደጎ። የእንግሊዝኛው ሳትሻል አትቀርም። አዳፕሽን ምክንያቱም በአማርኛ አይልም እንደዛ። አማርኛ መጽሐፍ እና ዶክትር አይደለንም እኛ አዳፕተር የሚለው ኮሌጋ ታሪክ ነው የሚያወራው። ባይ ዘ ወይ እኛ የዘር ልጆች ነን። ከሱ ተወልዳቸዋልና ዘሩን በእናንተ ይኖራል። ምን ማለት ነው? ምን ልታደርገው ነው ይናል? እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም የሚለውን እያነበብኩ ነው። ኃይሉ ዮሐንስ የጉዲፈቻ ልጅ ነኝ እንድልጠብቃለህ እንዴ? ለምንድን ነው ራቅ ማለት የሚፈልጉት ሰዎች? እግዚአብሔር በተቻለው መጠን ቀረብ ሲያደርግ ልጄ ብሎ ሲጠራ የወለድኩ ልጄ እያለ አንተ ልጄ ነኝ ዛሬ ወለድኩ የሚለው እኮ ለኢየሱስ መጽሐፉ ናት ለቤተ ክርስቲያንም ጭምር ነው። በትንሳኤው ስለ ኢየሱስ በተነሳ ጊዜ የተነገረ ለትንሳኤው የተነገረ ቃል ነው። እንዴ ከእርሱ ተወልዳችኋል ዘሩ በእናንተ ይኖራል ብቻ እኮ አይደለም። አንደኛ ቆሮንቶስ ምዕራፍ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23ን ስታነብ ዳግመኛ የተወለዳችሁት በሕያው እግዚአብሔር ቃል ከማይጠፋ ዘር ነው። ከማይጠፋ ዘር ተወልደህ ዘሩን በአንተ ይኖራል ተብለ የጉዲፈቻ ልጅ ዘር አለው እንዴ?
በምን ሂሳብ ነው ለመሆኑ የማደጉ ልጅ ምትሎ ለምን ፈለካት? ለምንድን ሰው ይመረጣት? ሷል ለምን ራቅ ማለት መረጡ? Can I tell you something? የሃይማኖቱ ዓለም ፎከስ የሚያደርግበት ዲሌይ ኢን ዲስታንስ የሚባል ነገር አለ። ዲሌይ ኢን ዲስታንስ እግዚአብሔርን ቅርብ ብለ እንዳታየው፣ አባትነት እንደ ጓደኛም እንደ አባትም እንደ አምላክም እንዳታየው። ማንንም በማይደርስበት ብርሃን ተቀምጦ ይኖራል የሚለውን ቃል ነው የሚጠቅሰው። የማይደርስበት እግዚአብሔር ነው እንደኛ አምላክ? አልደረስክበትም? እኔ ደርሼበታለሁ። እንዴ ደረስክበት ብትል ኢየሱስ ክርስቶስን አምኖ መቀበል ማለት ዳሰት እኔን ያያ አብን አይቷል ብሏል። ከእንግዲህ እኔ አብን እንዴ ነው ፈልጌ ማገኘው ነው እንዴ? ልጁን አገኘ ማለት አብም ወልድም መንፈስ ቅዱስ ማግኝታል። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ላይ ምንድነው ያለው? እኔና አብ በውስጡ እንመጣና በውስጡ መኖሪያ አብጅተን በውስጡ እንኖራለን አለ። ማይ ፍሬንድ ታዲያ ምን ቆይ ምንድን ነው የምትለው? ስለዚህ አልስማማም ከጳውሎስ ፍቃዱ አጻጻፍ ጋር አልስማማም። ካላወራሁት ሞቼ ይገኛለሁ የሚል ነገር ከመጣ ፍርሃት ከመሰላቸው አወራቸዋለሁ። ሳወራቸው ግን ሜቢ ላልጠነቀቅላቸው እችላለሁ፣ ላልለሳለስ እችላለሁ። ምክንያቱም አውጥተህ ትሞግታለህ ማለት ነው። አንተ በቅርቡ ትሄዳለህ። ስትመጣ እንግዲህ ወይ መድረክ እናዘጋጃለን። ግን አንተ እውነቱን ልንገርህ፣ እስክመጣም ግን እኔ መድረክ ላይ በሌላ ሳይድ ያለውን ትሩዝ ለማቅረብ ሞክር። እውነቱን ልንገርህ፣ መከራከር አልፈልግም፣ ከእሱ ጋር መቅረብ አልፈልግም። ስለምጠላው አይደለም። ገዳጅ ሁኔታ ካለ ተከራከረ ለምን ብዬ ነው መከራከረው? ግን ግድ ከሆነ ግን it's all right it's okay ምን ያ ሰው ኮንፊውዝ እንዳይሆን። ምክንያቱም አሁን እንዳልኩ አንተ ከኔ ተረስተው ነው ጻፍከው ብለሃል። በጳውሎስ በኩል ያለውን ኢንቴንሽን አናቀም። እሱ ቢጠየቅ ምን እንደሚልኮ ግልጽ ነው። ስምን ጠርቻለሁ ወይ ቢለኝ እኔ አፍ የለኝም። ኤኒዌይስ እንግዲህ ግን ትምርቶቹ አይዲያዎቼን ነው የሚተቹት ነው እንጂ። ውድ ተመልካቾቻችን ከኃይሉ አንስ ጋር ያደረግነውን የመጀመሪያ ክፍል በዚሁ አጠናቀናል። የተለያዩ ፕሮግራሞቻችን እንዲደርሳችሁ በዩቲዩብ ላይ ሙክራም ሚዲያ እንዲሁም በፌስቡክ ላይ ሙክራም ሚዲያ የሚል ፔጅ አለን። እሱን ላይክ በማድረግና ሰብስክራይብ በማድረግ ከዚህ በፊት ያስተላለፍናቸውንም የተለያዩ ፕሮግራሞች እንድታገኙ እንጋብዛችኋለን። ሁለተኛ ክፍል በቅርቡ ስለሚቀጥል እሱን አግኝታችሁ መመልከታችሁን እንዳትረሱ። መልካም ጊዜ።